ተመልካቾች እንዴት ናችሁ? የኢትዮጵያ ቴሌቪዥን ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን ወደ እናንተ የሚደርሰው ፕሮግራማችን ተጀምሯል። በመጪው ቀናቶች እንግዲህ በሀገራችን የሚከበሩ ሁለት የበዓላት አሉ፣ ታላላቅ በዓላት አሉ። እንግዲህ በእስልምና እምነት ተከታዩ ዘንድ እንዲሁም በክርስትና እምነት ተከታዩ ዘንድ የፋሲካና የኢድ አልፈጥር በዓላት ይከበራሉ። ይህንን አስመልክቶ እንግዲህ በከተማችን የሸመታ ፕሮግራሞች ይኖራሉ። ምን እንደሚመስል ለማየት እንግዲህ እኔ ወጥቻለሁ። አሁን የሚገኘው በመስቀል አደባባይ አካባቢ ነው። ለመስቀል አደባባይ በቅርብ ርቀት ላይ ያለው ደግሞ የኪንግስ ሱፐር ማርኬት እና ቅርንጫፍን የመጀመሪያ ምርጫ አድርጌ ወደዛ ጎራ ላለሁ። አብራችሁን ቆዩ። ሱፐርማርኬት ናኒ ቅርንጫፍ ደርሰናል። እንግዲህ ከአስር ዓመታት በላይ ተጠቃሚዎችን በጥሩ ምርትና በጥሩ ዋጋ ሲያስተናግድ የቆየ ሱፐርማርኬት በአሁኑ በዓላትስ ምን ተዘጋጅቷል የሚለውን ወደ ውስጥ ገባ ብለን የምና ይሆናል። ያው በዓልም አይደል፣ እኔም ደግሞ ለራሴ የምፈልጋቸው አንዳንድ እቃዎችን ሸመት አደርጋለሁ። አብራችሁን ቆዩ። እንኳን አባርክ አላሁኝ። እንዴት ነው በዓል ዝግጅት? ቆንጆ ነው? ቆንጆ ነው። አይ መልካም። እስቲ አንዳንድ እቃዎችን እኔም ለበዓል ሸመታ ለማድረግ እየገባሁ ነው። በቃ መልካም ሸመታ። አመሰግናለሁ። ለበዓላት በስፋት ከምንጠቀማቸው ምርቶች መካከል ወተትና የወተት ተዋጽኦች ተጠቃሽ ናቸው። ኩዊንስ ሱፐር ማርኬትም እንግዲህ ይህንን በማስመልከት እህት ኩባንያው ከሆነው ላሜዴሪ ወተት የወተት ተዋጽኦችን በስፋት በዓልን አስመልክቶ ተዘጋጅቷል ለደንበኞቹ። ከነዚያ መካከል ወተትን በተለያየ አይነት መንገድ አዘጋጅቷል። በፊት ከሚያቀርቡበት በተለየ ደግሞ የጠርሙስ የታሸጉ ወተትን በማቅረብ ተጠቃሚዎች ከአንድ ጊዜ በላይ ለረጅም ቀናት እንዲጠቀሙትም አማራጭ ይዞ መጥቷል። በዓላት ሆነ በአዘቦት ቀናት እንግዲህ ገበታችንን ጤናማ የሚያደርጉልን ትኩስና ጣፋጭ የሆኑ የአትክልትና ፍራፍሬ ምርቶችም የኩዊንስ ሱፐር ማርኬት መለያዎቹ ናቸው። በበዓላት ወቅት በቤታችን በምናዘጋጃቸው ባህላዊ ምግቦቻችን ሁሉ ላይ የቅመማ ቅመሞች ጥቅም ይህ ነው የሚባል አይደለም? እንግዲህ እኔ በግብይቴ መሀል ከወሰድኳቸው ነገሮች መካከል ቅመማ ቅመሞች ተጠቃሾች ናቸው። እንዴት ነህ? ሰላም ነው? አለሁልህ። ግብይት እንዴት ነበር? ግብይት ቆንጆ ነው። እንግዲህ ያስፈልጉኛል ለበዓል የምላቸውን ነገሮች እስካሁን እየሸመትኩ ነው። ጥሩ ነው። አዎ ጥሩ ነው። እስካሁን ድረስ እንግዲህ የምፈልጋቸውን እቃዎች እያገኘሁ ነው። እንግዲህ እናንተ ደግሞ ድርብ በዓል ነው እየመጣባችሁ ያለው፣ እንዴት ነው ዝግጅት ለበዓል? በዓል ቆንጆ ነው፣ እየተዘጋጀን ነው። ያው ከነገ ጀምሮ የዶሮ ንግድ እንጀምራለን። በህይወት ያለ ዶሮ፣ አይብ እና እንቁላልን በሰፊው ይዘናል። ያው የስጋ ውጤቶችም አሉ። እነዚህ ለበዓል ተዘጋጅተናል። ለበዓሉ የሚያስፈልጉ ነገሮች ለሁለቱም በዓል ተዘጋጅተናል። ተጠቃሚዎቻችሁን ሳይሰለቹ ከማስተናገድ አንጻር ሰራተኞቻችሁ ላይ እንዴት ተዘጋጅታችኋል? ሁሌ ጠዋት ጠዋት ላይ ፕሪቪው እንሰጣችኋለን። ሰራተኛ ከስተመሩ ሲመጣ ምን ትሬንድ እንደሚያደርጉ እሱን ነገር ዴሊ ሁሌ በየቀኑ ይነገራቸዋል። ሁሉም እነሱም እንደ ቤተሰብ በሚለው ሞቶ ለከስተመሮቻችን ያንን ነገር ነው የሚያደርጉት። ከጧቱ አንድ ሰዓት እስከ ምሽቱ 3 ሰዓት ድረስ ከስተመሮቻችን መጥተው መግዛት መገበየት ይችላሉ። ለዚህ ደግሞ ዝግጁ ነን።
ሱፐርማርኬት እንግዲህ እኔ ባለሁበት አካባቢ እንዳለው ከጂስ ከሞዘሬላ ምርቶቹም በተጨማሪ አሁን ባለሁበት አካባቢ የስጋ ውጤቶች አሉ። የበግ፣ የበሬና የፍየል የስጋ ውጤቶች እንደ ተጠቃሚው ፍላጎት በመጠንም ለበዓል እናስመልክቶ በሰፊው አዘጋጅቷል ማለት ነው። እኔም ዞር ዞር እያልኩኝ እንግዲህ እንፈልጋቸውን አይነት ምርቶች ለበዓል ሸመታ እያደረግኩ ነው። አሁን ግን የኔን ሸመታ ጌታ ላድርግና ተጠቃሚዎች ደግሞ ኩንስ አዘጋጅቶ ስለጠበቃቸው ነገር ምን ይላሉ፣ ምን ምን አግኝተዋል የሚለውን ደግሞ ዞር ዞር እያልኩኝ አስቃኛችኋለሁ። ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። እንዴት ነው ግብይት? ግብይት ቆንጆ ነው። ባሎኔ ማርታ እባላለሁ። እናንተስ ማን ማን ትባላላችሁ? ራኬ ወንድም ልጄ ነች። እኔ ወንድም መኮንን እባላለሁ። ምን ያህል ጊዜ ነው የኪንስ ደንበኛ ከሆናችሁ? ከሁለት አመት በላይ ልክ እንደ ተከፈተ ጀምሮ እኛ እዚህ ነን የምንገዛው። በተለይ በኮቪድ ጊዜ ብዙ አስተዋጽኦ አድርጎልናል። በጣም ብዙ ብዙ ነገሮችን አንደኛ ርካሽ ብዙ ነገሮች ለዶሮ ለምሳሌ ብልሽ ዶሮ በጣም ርካሽ ነበረ። ኪሎ 150 ብር ነበረ። በዛው ጋ ስንገዛው ኮቪድን በረም ተከላክለንበታል። አዎ መልካም። አሁን ያው ምን ምን ቃ ምርጫችሁ አርጋችሁ ዛሬ ወጣችሁ ላይ? ዛሬ እንግዲህ አሁን ያው በዓልም ነው ለልጆችም የሚጠቅም ነው ብለን እንግዲህ ጣፋጮችን እየሰዳችሁ። ይሄ ጣፋጭ እንግዲህ ስታስተውቁ ታይተናል። እስቲ እንግዲህ ቤት ያው ባክላባውን ደግሞ ልንሞክረው ነው። ኩዊንስን በተለየ ምርጫችሁ እንዲሆን የሚያደርገው ምን አይነት ምርቶች ናቸው? ኩዊንስ ላይ ያው እንግዲህ ባየ ነው ብዙ ጊዜ በበዓል ላይ ዲስካውንቶች አሉ። ከውጭ ካሉት ነገሮች ቅናሾች አሉ። ያንቺ ያምራል መሰል። አዎ ቆንጆ ነው። አስተሻሸጉ አይደል? እኔ ይሄንን መርጫዋለሁ ለበዓልም አይደል? ያው ጣፋጮች ያስፈልጉናል። መርጫዋል። አዎ ቆንጆ ይመስላል። እውነት ነው። ማርታ እባላለሁ እኔ። ማለበለን ተናኘ እባላለሁ። ኦኬ። የኩዊንስ ደንበኛ ነሽ እንግዲህ ስትሸምቺ እስካሁንም እያየሁሽ ነው። አዎ የኩዊንስ ደንበኛ ነኝ። በዓል መጥቷል። ለበዓል ልገዛ ነው የወጣሁት። ዘይት ገዝቻለሁ፣ እንቁላል ገዝቻለሁ፣ ዶሮ ምናምን ሁሉ ገዝቻለሁ። ተጠቃሚ ነኝ። ኩዊንስ ብዙ ነገሮችን ያቀርባል። ስጋ ውጤቶችን ማግኘት እንችላለን። አትክልቶችን፣ ጥራጥሬዎችን፣ ሁሉንም ነገር በአንድ ላይ እናገኛለን። ጥሩ ነው። ይሄ መልካም የሚበረታታ ነው። ፕራይሱም ደግሞ ከኑሮ ጋራ ያገናዘበ ነው። ጥሩ ነው። የሰው ኑሮ ያገናዘበ ነው። ሁሉን ነገር ታገኛለሽ። እንደፈለግሽ መሸመትም ትችያለሽ። ዱሲት እባላለሁ። የመጀመሪያ ነው ስመጣ ኩዊንስ ሱፐርማርኬት እና ያው አዲስ አበባ ላይ እንደዚህ አይነት ነገር ማየቴ በጣም ደስ ብሎኛል። ለምን እዚህ አልነበርኩም። ከመጣው 3 ወሬ ነው፣ ግን ኤክስፔክት አላደረኩም እና ጥሩ ነገር ነው ያየሁት። በጣም የሆነ ደስ የሚል ነገር ነው። ውጭ ላይ የለመድኩትን ነገር ነው አሁን እያደረኩኝ ያለሁት። ደስ ይላል። በቃ የምፈልጋቸው ነገሮች እንዳለ እዚህ አሉ። ያው ሰው ኤክስፔክት የሚያደርገው በጣም በውድ ዋጋ እንደሚሸጥ ነው። እዚህ ግን ኖርማሊ እንደውም ከውጭ የበለጠ የረከሰ ዋጋ ነው እዚህ የምታገኘው። የምፈልጋቸው ነገሮች የአፍጥር ነገሮች ነበሩ። ዒድም እየደረሰ ነው፣ ግን አዲስ ቤት አዲስ አበባ እየገባው ስለሆነ መጀመሪያ ክሊን ማድረግ ስላለብኝ ክሊኒንግ ስታፍ ነው የገዛሁት። አሁን እዚህ እመለሳለሁ ፎር ሹር። እዚህ ስለምገባ እዚህ ነው ሲጀምር ሾፒንግ መውጣው። ምርጫዬ ካሁን በኋላ ኩዊንስ ነው የሚሆነው። እንዴት ነው? እንዴት ነህ? ግብይት ቆንጆ ነው? አዎ የኔ ግብይት እኮ ጌታ አድርጌ ተጠቃሚዎች ስላዘጋጃችሁት የበዓል የሸመታ ሁኔታ ምን እንደሚመስል ዝርዝር እያልኩ እየጠየኩኝ ነበረ። ቆንጆ ነው። በዚህ አጋጣሚ ማስፋፊያ ላይ ያለን እና እሱን ለምን አላስጎበኝሽም? በዚህ አጋጣሚ የምን ማስፋፊያ አድርገን? የቤት እቃዎች ፈርኒቸሮችን በብዛት ማስፋፊያ አድርገናል ለለኛው። ስለዚህ በዚህ አጋጣሚ እቺን ቪዲዮ አድርገናል። ነገሮች ያለንን ገበታ ጌታ እናድርግና ወደ ቤቱ ልጅ። አዎ የቤት እቃዎች አሉ፣ ፈርኒቸሮች አሉ፣ ኤሌክትሮኒክስ እቃዎች አሉ፣ የልጆች መጫወቻዎች አለ፣ ስቴሽነሪ አለ። እነዚህ ማስፋፊያ የተደረገባቸው ናቸው። አዎ በጣም ቆንጆ ነው። ሰፊ ነው፣ ጽድት ያለ ነው። ማስፋፊያ ያደረግባቸው ነገሮች እነዚህ ናቸው። ለምሳሌ እዚህ ጋር የኤሌክትሮኒክስ ምርት አለ፣ ለቤት ውስጥ የሚሆን ኦቭኖች አሉ። በዚህ በኩል ስመጭ ዋሽንግ ማሽን አለ። ከፈለሽ ለስራ ቦታ የሚሆን ዋሽንግ ማሽን አለ፣ 24 ሰዓት ስራ የሚሰራ
በዚህ በኩል ለቤት የሚሆኑ ጁሰሮች አሉ። ኦቨን አለ። እነዚህ እነዚህ ትልቅ ማስፋፊያ እንደምታየው ሳቁሶችና እንደ ሶፋ ደግሞ አልጋ ያሉ ማቴሪያሎችን ማይቻሉ። ሙሉ ዋንዛ አሁን ለምሳሌ የትኩባንያ ዋንዛ አለ። እሱ ምርት በስፋትና በጥሩ ኳሊቲ አለ። አማራጭም አለ። አብዛኞቹ ምርቶቻችሁ እንግዲህ እንዳያዩት ከየትኩባንያዎች የሚመጡ ናቸውና ከዛ ተረካካቢ መሆኑ ስራችሁ ምንድነው አስተዋጽኦ ትላለህ? ትልቁ አስተዋጽኦ ለተጠቃሚው ምንም በመሃል ደላላም ምንም አያገኙም። ቀጥታኛ ከድርጅታችን እንቀበላለን። እኛ ቀጥታ ለሰፕላይ ለከስተመሩ እናቀርባለን። በዓል ሲመጣ እንግዲህ ከምግብና ከመጠጡ ባሻገር ቤትን ማሳመር ደግሞ ሌላኛው ልምዳችን ነው። ኩዊንስ ሱፐርማርኬትም ይህንን ከግምት በማስገባት በናኒ ቅርንጫፉ ላይ ከነበረው የፈርኒቸር መሸጫ በተጨማሪ በስፋት የፈርኒቸር የኤሌክትሮኒክስና የቤት ውስጥ የመገልገያ ቁሳቁሶችን በአይነቱ መጣው ተጠቃሚዎቹ እንደፈለጉት የሚጠቀሙበትን አይነት ሁኔታ በማመቻቸት እንግዲህ እንዲህ ባማረ መልኩ አዘጋጅቶልናል። ስሜ ሃይከል ታደሰ ባላለሁ። ኪስ ከ3 አመት በላይ ሆኖኛል ደንበኝነት እና እዚህ መጥቼ በመገለገልበት በመጠቀምበት ሰዓት የምፈልገው ነገር አገኛለሁ። ለልጆቼ እቃ ፈልጌ ትምህርት ቤት እቃዎች ሳይክል እናም ፈልጌ ነው የመጣሁት እና ምፈልገውንም አግኝቻለሁ ደስተኛ ነኝ። ኩዊንስ ያው እኔም ቤተሰቦቼም እንጠቀምበት ነው እንደ ቤተሰብ ነው። እንደ ቤተሰብም ስልሽ ልጆችሽን ይዘሽ መጥተሽ የምትፈልጊው ነገር እንዳቅምሽ ታገኛለሽ። ልጆችሽም ተደስተውበት አንቺም ተደስተሽበት በቃ በአጠቃላይ ቤተሰብ ተደስቶበት ተገበያይቶበት መሄደው ነው። ኩዊንስ ሱፐርማርኬት እንግዲህ በናኒ ቅርንጫፉ ማስፋፊያ አድርጎበት የፈርኒቸር እና የኤሌክትሮኒክስ እቃዎችን ለተጠቃሚዎች በዓሉን አስመልክቶ በተለይ ያዘጋጃቸውን ምርቶች እያየን ደንበኞችም እንግዲህ ግብይት ሲያደርጉ እያወራን ቆይታ እያደረግን ነው። በዚህ መሀል ግን የኩዊንስ ሱፐርማርኬቶች ዋና ስራ አስፈጻሚ የሆኑት ወይዘሮ ሰሚራ ሸረፋን አግኝተናቸዋል። እንደ አጠቃላይ ኩዊንስ ምን ተዘጋጅቷል ደግሞ በመጪው ያሉትን በዓላት ለማስተናገድ የሚለው ከዛቸው ጋር ቆይታ ይኖረናል። አብራችሁን ቆዩ። እንዴት ናችሁ? እንኳን አደረሳችሁ። በዓል ነው እንግዲህ ከመጪዎቹ የፋሲካ በዓል እና የኢድ በዓል አለ። ለምን ዝግጅት ተደርጓል? እንዳጠቃላይ እንደ ኩዊንስ በሁሉም ቅርንጫፎች ለበዓላት እንደሚዘጋጁት ሁሉም ጋር ኮመን የሆኑ ፕሮዳክቶች አሉ በዓላትን ተከትለው የሚመጡ እና እነሱ ሙሉ ለሙሉ አሉ። ዶሮ ስፔሻሊ በህይወት ዶሮ አለ፣ እንቁላል፣ ስጋ፣ የዶሮ ስጋ የመሳሰሉት አሉ። በተጨማሪም አሁን ሁለት ኢድም አለ፣ እንደገና ደግሞ ፋሲካም አለ። ብዙ ጊዜ ሰዎች ቤታቸው ላይ ለውጥ ያደርጋሉ እና ለዛም እንዲሆን ብለን አሁን ናኒ ላይ ይሄ በትልቁ ማስፋፊያ አድርገን የሰራ ነው ስራ ነው። ወደ ፈርኒቸር ጣፋጮች አሉን፣ ከረሜላዎች ከበዓል ጋር ቸኮሌቶች ተያይዘው ይነሳሉ። እነዚህ ነገሮች አሉ። ዘይት፣ ሽንኩርት፣ ዱቄት የመሳሰሉት በስፋት አሉ። አሁን ከኤልፎራ የምንወስዳቸው ዶሮዎች ውጭ ካለው ዋጋ ቀነስ ይላል። እንቁላልንም ብታይ ወተት ከላሜ ነው የምንወስደው እና የወተትና ወተት ተዋጽኦዎች በጠቅላላ ዋጋቸው በጣም ተመጣጣኝ ነው። በአምራች ዋጋ ነው እየሸጥን ያለ ነው። አሁን ከዋንዛ ጋር ብታይ ፈርኒቸር ላይ በጣም ተመጣጣኝ ዋጋ ነው ካለው ከማርኬቱ በጣም የተሻለ ዋጋ ነው ይዘን የቀረብ ነው። ጥሩ ፕሮዳክት ኳሊቲ ፕሮዳክት ሆኖ እንደገና ደግሞ ተጠቃሚውንም ሳትስፋይ የሚያደርጉ ናቸው። እንግዲህ በዓላት ላይ ከምንመገባቸው ምግቦች ከቤት እቃዎቹ እንዲሁም ደግሞ ካሉት በተለየ ሌላኛው ትኩረት ተሰጥቶት የምንጠቀመው ነገር ጣፋጮች ናቸው። ኩዊንስ ሱፐርማርኬትን ይህንን አስመልክቶ በተለያየ አይነት ሁኔታ ጣፋጮችን ለበዓሉን አስመልክቶ አቅርቧል። እንግዲህ የግብይት ሁኔታችን እንዲህ እያለ እንደቀጠለ ነው። እስካሁን ድረስ ተጠቃሚዎች ምን እንደምንመስል ቆይታቸው፣ እኔም ግብይቴን እያደረግኩኝ አብረናችሁ ቆይተን ነበር። ተጠቃሚዎቹን የሚያስተናግዱ የኩዊንስ ሰራተኞች ደግሞ እንዴት ነው ቆይታቸው፣ በምን መልኩ ነው ተጠቃሚዎቻቸውንስ እያስተናገዱ ያለው የሚለውን ደግሞ በመቀጠል እናያለን። ያው ሁሌ እኛ ደንበኛ የምናስተናግደው ያው በትህትና ነው።
ደንበኛ በጣም ይበዛል። እዚህ ብዙ ከስተመሮች አሉን እና በጣም ብዙ አቅርቦቶችም አሉን። ከበዓል በፊትም ቢሆን በጣም ብዙ ነገሮች፣ ዘይት፣ ስኳር፣ ያው ለህዝቡ ተመራጭ የሆኑና ህዝቡ የሚፈልጋቸውን አቅርቦቶች እናቀርባለን። እኛ በጣም ተዘጋጅተናል። እኛ በጣም ዝግጁ ነን። በዓል ከፊታችን፣ የሁለቱም በዓላት ከፊታችን እየመጡ ነው። በጣም ብዙ እቃዎች እያስገባን ነው ለበዓል እና እነ መጨናነቅ እንዳይኖር፣ የዋጋ ንረት እንዳይኖር ሁሉንም በተቻለን ሁኔታ ለማስተናገድ እና ህዝቡን አስደስተን ለመላክ እየጣርን ነው። የሚፈልገውን እቃ መጥቶ እንዲያገኝ ጥረት እያደረግን ያለ ነው። ሱፐርማርኬት የክፍያ አማራጩን ከጥሬ ገንዘብ በተጨማሪ በፖስት ማሽን እንዲሁም ደግሞ በአሞሌ ካርድ ደንበኞች መፈጸም እንዲችሉና ቀለል ለማድረግም ጥረት አድርጎ ተዘጋጅቷል። እንግዲህ የበዓል ግብይቴን በናኒ ቅርንጫፍ እስካሁን ይመስል ነበር። በሌሎች ቅርንጫፎችም ተመሳሳይ የበዓል ዝግጅት ተደርጓል። እሱን ደግሞ በሌላኛው ቅርንጫፍ በመሄድ እናያለን። ተከተሉ። አሁን የምንገኘው ከጦር ኃይሎች ወደ ቤተል መሄጃ መንገድ ላይ ያለው የኩዊንስ ሱፐርማርኬት ቅርንጫፍ የሆነው አሙዲ ፕላዛ ውስጥ ነው። እንግዲህ በዚህ ቅርንጫፍ ተገኝተን ደግሞ ለበዓሉ ተጠቃሚዎቻቸውን ለማስተናገድ እንዴት ተዘጋጅቷል የሚለውን ወደ ውስጥ ገባ ብለን አብረን የምናይ ይሆናል። ቆይታችሁ አይለየን። በድጋሚ እንኳን አደረሰሽ። እንኳን አብረን አደረሰን። እንኳን ደህና መጣሽ። እንኳን ደህና ቆየህ። እኛ አመሰግናለሁ በጣም። እንዴት ነህ? ደህና ደህና። ግብይት እንዴት ነው? በዓል እየተዳረሰ ነው። ምን ይመስላል? ከእንግዲህ ከሸመታ ውጭ ከሱፐርማርኬት መጠቀሚያ አገልግሎቱ ውጭ ሌሎች ነገሮች በዚህ ግቢ ውስጥ አስተውያለሁ እና ለተጠቃሚዎቻችሁ ምን ምንድን ነው በግቢ ውስጥ አካቶ እንዲይዝ ያደረጋችሁት? ሱፐርማርኬታችን ያው ሰፊ የሆነ መኪና ማቆሚያ ቦታዎች አሉት፣ የአካል ጉዳተኞችን ጨምሮ ማለት ነው። ምን ያህል መኪናዎች ያቆማል? በአጠቃላይ 300 የሚሆኑ መኪናዎችን እዚህ ግቢ ላይ ፓርክ ማድረግ ይቻላል። የባንክ አገልግሎት አለ። ዳሽን ባንክ እዚህ ግቢያችን ውስጥ አገልግሎት ይሰጣል። ማደ ያለ ኖክ ዘወትር 24 ሰዓት ሙሉ አገልግሎት የሚሰጥበት የኖክ ማደ ያለ። እንደዚሁም ደግሞ ካፌ ሬስቶራንቶች አሉ። ሬስቶራንት መስጫ እንትን አለ። ከዚህ በተጨማሪ የሱፐርማርኬት ሁሉንም አይነት በአንድ ማዕከል የሚገኝበት ሱፐርማርኬት አለ እና እነዚህ ነገሮች በአንድ ቦታ መኖራቸው በአንድ ፋሲሊቲ ህብረተሰቡ ማግኘቱ ዘርፈ ብዙ ጠቀሜታ ነው ያለው። አንደኛ ጊዜውን ይቆጥባል። ሁለተኛ የሚፈልገውን ነገር እዚሁ ያገኛል። እዚሁ ስለሚያገኝ ሌላ ቦታ ለመፈለግ ሄዶ ተጨማሪ ወጪ አያወጣም። ስለዚህ ገንዘቡንም ጭምር ይቆጥባል። በሶስተኛ ደረጃ ደግሞ የሚያገኘው ጥቅም እዚህ ሲሰራ፣ እዚህ ግብይት ሲፈጽም ጥራቱን የጠበቀ በተመጣጣኝ ዋጋ፣ እንደዚሁም ደግሞ ንብረቱንም ጭምር ከስጋት በተጠበቀ ሁኔታ፣ ደህንነቱ በተጠበቀ ሁኔታ የሚያገኝበት ተቋም ስለሆነ ደንበኛው ተመራጭ ያደርገዋል ማለት ነው። እና እኔ ቅርንጫፍ ነበርኩኝ ቀደም ሲል ግብይት አድርጌ ነው ከዛ የመጣሁት። ያው እግረ መንገድ ለባይ ግብይት መውጣቴ ካልቀረ ተጠቃሚዎች በተለያየ አካባቢ ያላቸውን አማራጭ እንዲያዩ በማለት ወደ እናንተ ጎራ ብያለሁ። ምን ምን ይዛችኋል? ያሉትን ነገሮች አብረን በጋራ እናያለን። በዓልን መሰረት በማድረግ የቅድመ ዝግጅት ስራዎች እየሰራን ነው የምንገኘው። ከዚህ በተጨማሪ ደንበኞቻችን እንደየምርጫቸው እንደ ፍላጎታቸው የሚፈልጉትንም አትክልትና ፍራፍሬ በበቂ መጠን በተመጣጣኝ ዋጋ እያቀረብን እንገኛለን። ለየት ባለ መልኩ ለበዓል ቅድመ ዝግጅት ያደረግነው
አንዱ ለበዓል የሚያስፈልገው ሽንኩርት ነው። አዎ የምግብ ማጣፈጫችን የሆነው የሽንኩርት ሽንኩርቱ እንደምታዩ በጣም ጥራቱን የተጠበቀ ደረጃውን የተጠበቀ ሽንኩርት ነው። ምን ምን ተዘጋጅቷል? የስጋው ጥይቶች ለስጋው ጥይቶች የተዘጋጀ ነው። አንዱ የበሬ ስጋ ነው። ሁለተኛው የበግ የፍየል ስጋ ነው። ሶስተኛው ደግሞ የዶሮ ስጋ ነው። ሶስቱም በአንድ ላይ ይገኛሉ ማለት ነው? ሶስቱም በአንድ ላይ ይገኛሉ። እንደምታዩ እነዚህ የበግና የፍየል ስጋዎች ናቸው። ሙሉ ናቸው ማለት ነው? እርድ ተፈጽሞባቸው ሙሉ ለሙሉ ይመጣሉ? ሙሉ እርድ ተፈጽሞባቸው በእኛ እህት ኩባንያ በሆነው በኤልፎራ አግሮ ኢንዱስትሪ ኃላፊነቱ የተወሰነ ኩባንያ የሚመጡ ናቸው። አይብ ስቶራችንም በበቂ ሁኔታ ዝግጅት አድርገናል። እንደምታዩ በሚያመች መልኩ ነው ፓክድ የተደረገው። በግማሽ ኪሎ እና በኪሎ ተዘጋጅቷል። ስለዚህ ሌላኛው በአሙጂ ፕላዛ የተዘጋጀው ነገር ወተትና የወተት ተዋጽኦዎችም እንዲሁ ተጠቃሚዎች በሚፈልጉት አይነት መንገድ ተዘጋጅተዋል ማለት ነው። እንቁላል ሽያጭ እዚህ ጋር ሞቅ ሞቅ ብሏል። እንግዲህ ሌላኛው የምናየው ነገር በደንብ እንቁላል በደንብ ሰው የሚፈልገው ምርት ነው። ሌላኛው ዶሮ ነው። ዶሮ በሁለት አይነት መልኩ አቅርበናል። እየተበለተና በህይወት ያለ ዶሮ ወደ 36,000 ዶሮ ተዘጋጅቷል። ሌላኛው ስቲ ተዘጋጃችሁበት ነገር ምንድነው? በናኒ ቅርንጫፋችሁም ግብይት ሳረግ የተለያዩ ቅመሞችን አይቼ ነበር። እንደ ቀረፋም ደግሞ እንዲሁ በሱፐር ማርኬት ደረጃ ለተጠቃሚዎች እንዲያገኙ የማድረግ እድሉን አመቻችታችኋል። ሌሎችስ ምን ምን ይዛችኋል? በቅመማ የተለያዩ አይነት ቅመማቅመሞች አሉ። በተለያዩ ድርጅቶች የሚመረቱ ማለት ነው። ከነዚህ ውስጥ ቀደም እንዳልሽው አንቺም ቀረፋውንም ጥቁር አዝሙቱም ነጭ አዝሙቱም እንደገና ደግሞ የተለያዩ መከለሻ በተለይ በዓልን ማለት ነው የበዓል የሚዘጋጁ ምግቦችን የሚያጣፍጡ ምግቦችን በተለያየ መልኩ ያሉ ናቸው እና እነሱም ጭምር እዚው በማግኘት የሚቻልበት ሁኔታ አመቻችተናል። ከስተመሮች የሚፈልጉትን በሚፈልጉት አይነት መውሰድ ይችላሉ ማለት ነው። ከዛ በተጨማሪ ዱቄትም አለን፣ ዳቦ መጋገሪያም አለ። እንደገና ደግሞ በርበሬ ሚጥሚጣዎችንም በኪሎ በግማሽ ኪሎ አዘጋጅተናል እና እንደ ተጠቃሚ ፍላጎትና አቅም የፈለገውን መውሰድ የሚችልበት ሁኔታ አመቻችተናል ማለት ነው። ቆንጆ አማራጭ ነው። በዚህ መልኩ እንግዲህ ቅመሙንም በርበሬውንም ሚጥሚጣውንም ማግኘት መቻሉ በሱፐር ማርኬት ውስጥ መጥቶ እንግዲህ አሁን የተለመደው የመጣው ባህል ቆንጆ ነው። እውነት ነው። እንግዲህ እኔም ቀደም ሲል በናኒ ቅርንጫፍ በግብይቴ ጣፋጮችን ስሸምት ነበርና እናንተስ ጋር እንዴት ነው ጣፋጭና በዓሉን አስመልክቶ ዝግጅታችሁ ምን ይመስላል? ያው ወቅቱ የረመዳን ወቅት ስለሆነ የተለያዩ የጣፋጭ አይነቶች አዘጋጅተናል። ከዚህ ውስጥ አንዱ ቴምር ነው። ሌላኛው ባክላባ፣ የተለያዩ ኩኪሶች፣ ብስኩቶች፣ ቸኮሌቶች አዘጋጅተን ለደንበኞቻችን ያቀረብንበት ሁኔታ ነው ያለው። ሌላው ለበዓል ዝግጅት ያደረግነው የቤት መገልገያ እቃዎች ናቸው። ከዚህ ውስጥ በተለይ ረመዳንም ስለሆነ ማቀራረቢያዎች ያስፈልጋሉ። የሾርባ ሳህኖች ያስፈልጋሉ። ቆንጆ ቆንጆ ሳህኖች ነው ማለት? አዎ ቆንጆ ቆንጆ፣ በተለይ ጥንካሬያቸውም የተረጋገጠ ለቤት የሚሆኑ እቃዎች፣ የተለያዩ አይነት እቃዎች አሉ። ከዚህ በተጨማሪ ደግሞ ለበዓል የሚሆን ሶፋ፣ እነዚህ ኦቨኖች ሚኒ ኦቨኖች፣ ሌሎች ኦቨኖችን ማዘጋጀት ያለ ነው። በዓል መጥቷል እና የቤት እቃዬን ልቀይር የሚል ደንበኛ ካለ ጎራ ይበል፣ እዚህ ጎራ ብሎ አገልግሎቱን ማግኘት ይችላል። በትንሹ ይህንን ነው የሚመስለው። እኛ ወዲያ ወዲያው ነው የምንተካው። አንድ ሲሸጥ ቦታው ላይ ሌላ የመተካ ስራ ነው የምንሰራው እና ከዚህ በተጨማሪ ለበዓልም አልባሳትም አለን። እነዚህ አልባሳቶች አሉ፣ ጫማዎች፣ ቦርሳዎች፣ እንደገና ደግሞ ጃኬቶች ጨምሮ በእኛው ድርጅት የሚመረት በኢሊኮ የሚመረቱ የተለያየ እና የቆዳና የቆዳ ውጤቶች አሉ። እንግዲህ በዓልም ባይሆን በወትሮ ደግሞ በተለየ መልኩ ለበዓል ሰው ቤቱን ያጸዳል። ያሉ ማቴሪያሎች ሙሉ ለሙሉ ያሟላሉ ያደርጋል። ስለዚህ ለሱ የሚያስፈልጉ ለጽዳት የሚያስፈልጉ ከመሬት ጀምሮ እስከ እቃ ማጠቢያ ድረስ የሚያገለግሉ እቃዎች ናቸው እዚህ ጋር ያሉት።
ኩዊንስ ሱፐር ማርኬት አሙዲ ፕላዛ እንግዲህ ለበዓልን አስመልክቶ የፋሲካና የኢድ አል ፈጥር በዓላትን አስመልክቶ ሱፐር ማርኬቱ በምን ያህል ደረጃ ተጠቃሚዎቹን ለማስተናገድ ተዘጋጅቷል የሚለውን ከቅርንጫፉ ማኔጀር ጋር በመሆን የተዘጋጁባቸውን የተለያዩ አይነት ምርቶች ስናይ ቆይተናል። እንግዲህ ደግሞ በመቀጠል ደግሞ ተጠቃሚዎቹስ ምን ፈልገው መጥተው ምን አገኙ የሚለውን ደግሞ ከተጠቃሚዎቹ አንጻር ከነሱ ጎን ሆኜ አስቃኛችኋለሁ። አብሮነታችሁ አይለየን። በድጋሚ ነቢያ ጀማል እባላለሁ። የኩዊንስ ጦር ኃይሎች እዚህ እንደከፈቱ የመጀመሪያ ከስተመር ነኝ ማለት ይቻላል። ኦልሬዲ ከተከፈተ ወደ 3 ዓመት ሊሆነው ነው። እኔ ባይ ዘ ወይ ያው እንደ ሬስቶራንት ስላለኝ ሙሉ ግብይቴን የሬስቶራንቴን ከኩዊንስ ነው የምጠቀመው። እንዲሁም ደግሞ ለቤት የሚያስፈልገኝን ማስቤዛ እያንዳንዱ ነገር ከኩዊንስ ነው የምጠቀመው። በቃ ሲቀበሉሽ ከበር ላይ ነው የሚቀበሉሽ። እያንዳንዱ ነገር ማኔጅ የሚያደርጉት አሰራራቸው በጣም ደስ በሚል ሁኔታ ነው። የምትፈልጊው ነገር ደግሞ አሁን መሰለን አትክልት ስትፈልጊ ሌላ ቦታ ሄደሽ ነው የምትገዢው። አንድ ሱፐር ማርኬት ስትገቢ እያንዳንዱ ነገር ሁሉን ነገር ለማግኘት በጣም ነው የምትቸገሪ። አሁን ዶሮ ብቲ፣ አሳ ብቲ፣ አትክልት ብቲ፣ ሶፍቶች፣ ሬስቶራንት ላይ የምጠቀመውን አገልግሎት ሁሉ እዚህ ቤት አንድ ጊዜ ተገባይቼ ነው የምወጣው። ስለዚህ ለእኔ ምርጫዬ ነው ኩዊንስ። እኔ ወይዘሮ ትርሃስ ገብረ መስቀል እባላለሁ። ደንበኝነቴ ከ5 ዓመት በፊት ነው። ኩዊንስ ለእኔ ጥሩ ነገር አገኝበታለሁ። ለበዓል ብዙ ነገር ያዘጋጃል። አመት በዓለም ስለሆነ እንጂ ሁድሻውን እንቁላል ገዝቼ ነው የሚሄደው። ዘይት አለ እዚህ እና ኩዊንስ ዘ ቤስት ፎር ሚ። በጣም በቃ ለእኔ ጥሩ ነው ኩዊንስ። ከዚህ በፊት እንደነበረ እኔ ስራ ልምድ ብዙ ከስተመር ይመጣል በተለየ መልኩ ማለት ነው። ይህንንም ቀድመን በመረዳት በተለየ መልኩ በመዘጋጀት ዋነኛ የሚያስፈልገው ንግዲህ ለተጠቃሚ ህብረተሰብ በተመጣጣኝ ዋጋ የተሻለ እቃ ማቅረብና የሚፈልገውን መረጃ መንገር ነው። ፕላስ ደግሞ ላይክ ፋሚሊ አይደል ዋና ሎጋችን እንደ ቤተሰብ ማስተናገድ፣ እንደዛ እንዲሰማቸው ማድረግ ዋነኛ ስራችን ነው ማለት ነው። ምንድነው አጠቃላይ የምለው ከዚህ በፊትም የምናደርገው ነገር አለ፣ እንደ ቤተሰብ የምንቀበለው ነገር አለ። በዓል ነው፣ መታችሁ ተገበያዩ እንደ ቤተሰብ። እኛ በጣም ዝግጁ ነን። ያው ከአሁንም ጀምረን እያስገባ ነው። ያው በግ በሙሉ ያስገብተናል። ሰውም እየጠየቀን ነው። ለባለ ዋጋ ስጋ እናገኛለን ያለ ነው። አዎ በደንብ አለን እኛ ስቶራችን ላይ። ከስተመሮቻችን በትክክልና በትህትና እየጠበቅን ነው እንዲመጡ። አዎ እኛ ጋር ልዩነት የለም ከስተመር። እኛ 1 ብር የሚገዛን 1000 ብር የሚገዛን እኩል ከስተመራችን ነው። ምክንያቱም እዚህ ጋር ስንሸጥ ለከስተመር ነው ያለ ነው። ለመላው የኢትዮጵያ ሕዝብ እንኳን ለፋሲካ በዓልና ለኢድ አል ፈጥር በዓል በሰላም አደረሳችሁ እያለን ዝግጅታችንን አጠናቀን እየጠበቅናችሁ ነው። መታችሁ ጎብኙን፣ ሁሉንም ነገር ታገኛላችሁ። መልካም በዓል ለመላው ዓለም ይሁንልን። በሰላም በደስታ በፍቅር ያደርግልን። መልካም በዓል እላለሁኝ። የደስታና የፍቅር ያደርግልን። በመጀመሪያ ለሁሉም ለኢትዮጵያ ሕዝብ ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ ማለት ፈልጋለሁ። ለቤተሰቦቼ፣ ለልጄ፣ ለባለቤቴ፣ ለሁሉም መልካም የፋሲካ በዓል ይሁንላችሁ። ለረመዛኑም መልካም ረመዛን፣ ለኢዱም መልካም ለኢድ ይሁንላችሁ። መጀመሪያ የኢትዮጵያ ህዝብ ሁሉ እንኳን ለኢድ በዓል ለትንሳኤ በዓል አደረሳችሁ ላለው ለሙስሊሙም ሆነ ለክርስቲያንም ሆነ ለሁሉም እንኳን አደረሳችሁ ላለው አገራችንን ሰላም ያደርግልን። ለክርስትናም ለእስልምናም እምነት ተከታዮች መልካም በዓል እንመኛለን። መታችሁ ጎብኙ፣ ግዙ ማለት እንፈልጋለን። መልካም በዓል እንዲሆን እመኛለሁ። ኑና ገብዩ፣ ሁሉም እቃ አለ። መልካም በዓል፣ መልካም ረመዳን፣ መልካም ፋሲካ ላለሁኝ እንኳን ለፋሲካ በዓል አደረሰ። መልካም በዓል ይሁንላችሁ። እሺ፣ ለሁላችን ለመላው የኢትዮጵያ ህዝብ መልካም በዓል ማለት እፈልጋለሁ። እንግዲህ ተመልካቾች እስካሁን በኩዊንስ ሱፐር ማርኬት ተገኝቼ የበዓል የግብይት ሁኔታውን ወደ እናንተ ሳደርስ ነበረ። ኩዊንስ ሱፐር ማርኬት ካሉት 8 ቅርንጫፎቹ ካለን ጊዜም አንጻር ወደ 2 ቅርንጫፎች ብቻ በመሄድ የበዓል ዝግጅቱ ለተጠቃሚዎቹ ምን ይመስላል የሚለውን ሳስቃኛችሁ ነበር። እንግዲህ ኩዊንስ ሱፐር ማርኬት እናንተኑ እኔ ሁሉን ተዘጋጅቻለሁ ብሎ እየጠበቃችሁ ነው። የበዓል የሸመታ ምርጫችሁ ኩዊንስ ሱፐር ማርኬት ይሆንላለሁ። ማርታ ግርማ ነበርኩ ፕሮግራሙን እየመራሁ የነበረው። መልካም ጊዜ፣ መልካም በዓል።